ሰላም ሰላም ጤና ይስጥልን ወድ ተከበራችሁ ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው እንዴናችሁ እኔ አለሁ እግዚአብሔር ይመስገን ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ ያልኩኝ ዛሬ ደግሞ ቆንጆ ይሄን የመሰለ ቆንጆ ፍርፍር እንሰራለን ተወዱታላችሁ ሙሉ ስራውን አብራችሁኝ እስከመጨረሻው እንድትቆዩ እየጋበዝኩኝ ወደ ስራው አለፍኩ ዘይቱን በደንብ ነው ያጋልኩት ቶሎ እንዲደርስ በፍጥነት እንዲደርስልኝ እንፈልገውና በጣም ነው ደግሞ የሚጣፍጠው ዘይቱ በደንብ ከጋለ በኋላ ሽንኩርቱን ጨምራለሁ ወደ 3 አነሳነስ ያለ ሽንኩርት ትንሽ ጨው በላዩ ላይ ነስነስ አረጋለሁ ሽንኩርቱን እንዲያባስልልኝ ከድኜ የተወሰነ አብስለዋለሁ አሁን እንደዚህ ቆንጆ ሆኖ ሶፍት ሆኖልኛል በደንብ ነው የበሰለው ሽንኩርቱ በርበሬ የምፈልገውን አልጨምራለሁ ትንሽ ኮስተር አድርጌ ነው የምሰራው በርበሬ የዜና ህል በቂ ነው ብዬ ስላሰብኩኝ ይሄንን ውሃ ሳልጨምር በደንብ አርኬ አቁላልቼ ተመልሼ አመጣለሁ ያው እንደዚህ ቆንጆ ሆኖ እየተቆላላ እየበሰለልኝ ነው እዚህ ጋር ቅመም ማቁላያ ጥቁር ቅመም ነጭ አዝሙድ ጥቁር አዝሙድና እንዲሁም ደግሞ ኮሮሪማ ጨምራለሁ ጣዕሙን በጣም ቆንጆ ልዩ ነው የሚያረጋግልኝ ይሄንንም በደንብ አርቄ አብሬ አቁላለዋለሁ አሁን ደግሞ ነጭ ሽንኩርትና ዝንጅብል በበረዶ ቤት ተዘጋጅቶ ተቀመጠ ነው እስቲም እንዲያረግ በዚህ መልኩ ከድኘው ቶሎ እንዲላላ በረዶ ቶሎ እንዲፈርስ ይረዳኛል ትንሽ የውሃ ጠብ አርጌበት ይሄንን ደግሞ አብሬ በደንብ አርጌ አቁላለዋለሁ በጣም ፈጣን ነው ቶሎ ቶሎ ነው ዛሬ ጭምር ማረገው ግን በጣም ልዩ የሆነ የፍርፍር አሰራር ነው አሁን ቲማቲም ጨምራለሁ ፍሬሽ ቲማቲም ተቀቀሎ የተፈጨ ነው ወደ 2 ቲማቲም የሚሆን ጨምራለሁ ቲማቲሙን ከጨመርኩኝ በኋላ ለተወሰነ ደቂቃዎች ነው የማበስለው አብሬ ያው ተመልካቾቼ አሁን ቆንጆ ሆኖ እየተቆላላልኝ ነው እዚህ ጋር ውሃ ጠብ ጠብ ያረኩኝ አበስለዋለሁ አሁን ውሃ በአንዴ ሳልከለስ ትንሽ ብቻ ጠብ ጠብ ነው ማረገው እንዲሁም ደግሞ ጨው እጨምራለሁ ሽታውም በጣም ልዩ ነው እንዱም ደግሞ ሱጎም በደንብ ነው የበሰለው እንዳያችሁት እዚህ ጋር የፈልቶ ያልቀዘቀዘ ውሃ ነው መጠቀመው በጣም ቀዝቃዛ አይደለም በጣምም የፈላ አይደለም የምፈልገውና ህልውሃ ጨምራለሁ ይሄንን በጣም በዝቅተኛ እሳት መጣል ያድርጌ ደግሞ አበስለዋለሁ እዚህ ጋር የሚያስፈልገው ነገር ካለ ቀምሰን እንጨምራለን ቅመመም ከሆነ ጨውም ከሆነ እኔ ትንሽ ጨው ስላስፈልገው ትንሽ ጨው ጨምራለሁ ይሄንን የተወሰነ ውሃውን መጠጥ አርጎ ለግለድ እስከሚል ድረስ ሙሉ ለሙሉ ሳልከድ ነው ገርበብ አርጌ ከድኜ አብስለዋለሁ እዚህ ጋር እንጀራውን ዛሬ አልቆርጠውም በእጄ ልክ አገር ቤትን እንዲያስታውሰን በእጄ እንደዚህ ቁርጥ ቁርጥ አርጌ አዘጋጀዋለሁ
ያው የፍርፍር ስጓችንም በዚህ መልኩ ቆንጆ ሆኖ ልድልድ ብሏል። እንዲሁም ደግሞ ዘይቱን ተፈት አድርጓል። እኔ ቂቤ አልጠቀምም ዛሬ የጾም ስለሆነ፣ ቂቤ ግን መጨመር የምትፈልጉ ከሆነ ጨምራችሁ ብትጠቀሙት በጣም ደግሞ ይጣፍጣል። እንጀራውን ሙሉ ለሙሉ በአንዴ ሁሉንም አልጨምረም፣ እያየው የሚያስፈልገው ከሆነ እጨምራለሁኝ። በአንዴ ሁሉንም እንጀራ ጨምሬ እንዳይደርቅብኝ ነው። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ እንኳን ደህና መጣችሁ። ለማታውቁኝ ሰብ ይባላለሁኝ። ስራዬ ከወደዳችሁት ሰብስክራይብ በማድረግ እንዲሁም ላይክ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁኝ። አብራችሁኝ ሆናችሁ ቪዲዮዬን ሼር እያረጋችሁ እንዲሁም በኮመንት ገንቢ አስተያየት እየሰጣችሁ ለምታበረታቱኝ የሁልጊዜም ተመልካቾች እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለኝ፣ ክብረት ይስጠልኝ። ይኸው ከዚህ በላይ እንጀራ አልጨምረም። ቆንጆ ልስልስ ያለ ፍርፍር ሆኖልኛል። አሁን ከትፍ ያዘጋጀሁት ቃሪያ አለ፣ እሱን ከላይ ጨምራለሁኝ። ቃሪያው እንዲበስል ስላልፈለግኩ ነው እኔ ከዳረኩት። ጣዕሙና እንዲወጣ የምትፈልጉ ከሆነ ግን አብራችሁ ከስጎ ጋር እንጀራውን ከመጨመራችሁ በፊት ከስጎ ጋር አብራችሁ ልታበስሉት ትችላላችሁ። በጣም ነው የሚጣፍጠው። ይህንን ቆንጆ ሆኖ ስለደረሰልኝ ትንሽ ቀዝቀዝ እንዲል ደግሞ ከድኜ ወደ ጎን አስቀምጠዋለሁኝ። ጠረጴዛ ላይ እንገናኛለን። ተመልካቾቼ የፍርፍራችንም ይሄንን ይመስላል። በጣም ነው የሚያስጎመጀው። ጠረጴዛ ላይ ተገናኝተናል። እንግዲህ ይሄንን በዳቦ ብንፈልገው እንዲሁም ደግሞ በእንጀራም በባዶም የሚበላ የፍርፍር አሰራር ነው ዛሬ ሰራ ነው። እንደምትወዱት ተስፋ አደርጋለሁኝ። ከቆንጆ ከተፈላ በቅመም ከተፈላ ሻይ ጋር እንዴት እንደሚጣፍጥ ልነግራችሁ አልችልም። እኛ በጣም ወደነው ተመግበነዋል። እናንተም ሞክሩት፣ ትወዱታላችሁ ነው የምለው። እንዲሁም ደግሞ ለጾም አማራጭ ይሆናል። ጊዜ ሳይኖረን ሲቀር በቀላል መንገድ የሚደርስ የፍርፍር አሰራር ነው። የዛሬ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሰብስክራይብ በማድረግ አዲሶች ቤተሰብ እንድትሆኑ ይስል ከወዲሁ እጋብዛችኋለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። ሰላም ዋሉልኝ። መልካም ቀን። ባባይ